ሰላም ጤና ይስጥልኝ ዛብሻ ቤተሰቦች እንደምናላችሁ በቅድሚያ እንኳን ለመስቀል በዓል በሰላም አድረሳችሁ እያልኩኝ እነ መረጃዎች አሰባስቤ በሰዓቱ ተገኝቻለው ከዜናዎቹ ጋራ እንዲ መረጃዎች መካከል ጁንታው መቀሌ ላይ ድጋሚ የወርልድ ምግብ ፕሮግራም ማከማቻ ላይ ድጋሜ ዝርፊያ መፈጸሙ እየተገለጸ ይገኛል በራያ ግንባር ለሊቱን እንግዲህ አየር ጥቃትን ፈጸሙም ተዘግበዋል ኬንያ የአሜሪካ ማስጠንቀቂያ ችላ በማለት ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት እየገለጸ ትገኛለች ጌታቸው ረዳ እንዳስገራሚ አስገራሚ መረጃ ሰጥቷል ህይወቴ አደጋ ላይ ነበረ ሲል እንግዲህ በስልክ ለማናገር አንድ የውጭ ዜጋ ደውሉላት እንደነበርና በስልክ ለመናገርም ጊዜው እንዳልነበረን እየገለጸ ይገኛል በኦሮሚያ ክልል ሆዶ ጉደር ወለጋ ዞን በታጠቁ ቡድኖች በሲቪል ሰዎች ላይ የተፈጸሙ ጥቃቶች መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት ይኖርበታል ሲል የሰመጉ ጠይቋል በሌላ ዜና ከምሰሙት ውስጥ ራያ ግንባር አሁነ መረጃዎችን በስፋት የምታገኙ ይሆናል ጉብዬ እና ዙሪያው ላይ እንግዲህ ከፍተኛ ውጊያ የተደረገ ይገኛል በዚህ ሰዓት ማለት ነው በሌላ ዜና በቆቦ ከቆቦ ሊወጡ እንደሚችሉ በማሰብ እንግዲህ ዋጃ አላማጣ ላይ የሚገመቱ በጣም በርካታ ወያኔ ዋጃ ላይ በጀራል ዮሐንስ ጆን እንዲሁም በጀራል ድንኩል እንዲሁም አርሚ አምስት ተብሎ የሚጠራው የህዋ ታጣቂዎች እዛ ላይ እንግዲህ ሽግ እየቆፈር እንደሆነ ነው እየተገለጸ የሚገኘው ሩሲያ እንድ ከባድ ውሳኔ ያሳልፋለች ምንድን የሚለውንም በዚሁ የምንዳስስ ሲሆናል እንግዲህ ሁላችሁም ደግሞ እንደምታቁ ሳጅን ሁሴን አብዱ ተመልሷል እሱ ማን ወደፊት የምንገልጸው ይሆናል ከመጀመሪያ እስከ መጨረሻው አብራችሁን እንድከታተሉኝ በህተትና እየጠየቁ ወደ መጀመሪያው ዜና ሳልፍ ጁንታው መቀሌ ላይ ቢ ወይም የዓለም የምግብ ፕሮግራም አከማቻ ላይ በድጋሚ ዝርፊያ ፈጽሟል እየተባለ ይገኛል የቅርብ ምንጮች እንዳረጋገጡት ከሆነ የማከማቻ ማዕከል መዘረፉን ተከትሎ ድርጅቱ መረጃውን ይፋ ለማድረግ ተቸግሯል ተባለ የሚገኘው ምክንያቱ ደግሞ ባለፈው ጊዜ ጁንታው ከድርጅቱ ነዳጅ መዘረፉን ይፋ በማድረጉ የድርጅቱና የጁንታው ዝምድና በአደባባይ በመጋለጡ ነው ያኔ ነዳጁን ተስማምተው እንደወሰደ ካደረጉ በኋላ በቀላሉ ከተባበሩ መንግስታት መሮች አንጻር ከተጠያቂነት ለማምለጥ በቀላል ኪሳራ ዝርፊያ ተፈጽሞብናል ብለው በመናገራቸው ከጠበቁት በላይ ጫና ፈጥሮባቸዋልም የተባለን የሚገለጸው ከዚህ አልፎ በጁንጣው ላይ በሳማንታን ፓወር እና በጁንጣው መካከል እንግዲህ ከፍተኛ መቃቃርን ፈጥሯል እየተባለ ይገኛል አሁን የተፈጸመውን ዝርሻ እንዴት እናደርገው በሚል ስምምነት ላይ ባልደረሱበት ሁኔታ ጌታቸው ረዳ ትናንት ማምሻውን እንግዲህ ትዊተር ላይ የጻፈው መልእክት የጠፋውን ምግብ መደበቂያ ሆኖ ተወስዷል እየተባለ ነው የሚገኘው ይህ በእንዲህ እንዳለው ወደ ግንባር መረጃው ስንመለስ በራያ ግንባር አዳሩ ማለት ነው ከቆቦ በስተመራ በኩል በግዳን ግንባር በጎሳምባ ተሰብስቦ የጦር ስትራቴጂ ሲመክሩ በነበሩ የወያኔ ሰራዊት አመራሮች ላይ ድሮን ቅጽበጣዊ ጥቃት መፈጸማ ታውቋል ከሮቢት በስተመራ በኩል በላጭ ሚካኤል ከአምዜ ማርያም መሻገሪያ ላይ ህወሀት ለወራቶች የገነባው የከባድ የኮንክሪት ምሽግ በአየር ኃይል እና በመካናይዝድ ጦሩ መሰበሩ ተገልጿል በጣም የሚገርመው እንግዲህ እዚህ ጋር እንደ ምንጮች የገለጻ ከሆነ በአንድ የመድፍ ቅንቡላ ብቻ እንግዲህ ከዘጠና በላይ አስክሬን መገኘቱ ነው እንግዲህ እየተገለጸ የሚገኘው ማለት በአንድ የመድፍ ቅንቡላ እንግዲህ ዘጠና ሰው ተገሏል ማለት ነው ይሄ በአንድ የሚተኮሰው ብቻ ነው በአንድ የሚተኮሰው ብቻ እንግዲህ ከዘጠና በላይ አስክሬን መገኘቱ ነው እንግዲህ የተገለጸ የሚገኘው እጅግ አሳሳኝም እና አስደንጋጭም ነው ሲሉ ነው እንግዲህ የሚገኙት ህወሀት እንግዲህ በዚህ መልኩ ነው እንግዲህ የትግራይን ህዝብ ዳ ልጆችን ያስፈጭ የሚገኘው ከዚህ በተጨማሪ በመቀሌ ተጨማሪ ስራ ውጭ ነው ወደ ራያ ግንባር ሲገሰግስ የነበረ የዩኤን ተሳቢ በድሮን መመታቱ ተገልጿል ከዚህ ወጣ ስንል ኬንያ የአሜሪካን ማስጠንቀቂያ ችላ በማለት ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት እየገለጸች ትገኛለች የኬንያው ፕሬዚዳንት ዊሊያም ሩቶ ሀገራቸው ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት እና ለዚህም ዝግጁ መሆኗን አስታወቁ የሩሲያ ዩክሬን ጦርነት ተከትሎ በርካታ ሀገራት ከሩሲያ ጋር ያላቸውን ግንኙነት እያቋረጡ መሆኑ ይታወቃል አሜሪካ ከዚህ ቀደም የአፍሪካ ሀገራት ከስንዴና ማዳበሪያ ውጭ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቋ ይታወሳል የኬንያው ፕሬዚዳንት ዊሊያም ሩቶ ግን ሀገራቸው ያሉትን አማራጮች ሁሉ እያጤነች ነው ማለታቸውን ቢቢሲ ነው እንግዲህ የዘገበው የተባበሩ መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ በሳለፍ ነው ናሴወር ላይ የአፍሪካ ሀገራት ነዳጅ እና የነዳጅ ምርቶች የሚያገባያዩበት ከሆነ በሩሲያ ላይ ተጣርማቅቦች መጣስ እንደሚሆን መናገራቸው ይታወሳል ይህ በእንዲህ እንዳለ ጌታቸው ረዳ መስከረም አጋማሽ ላይ እንግዲህ ከአንድ የውጭ ሴናተር ጋር ከአሜሪካ ሴናተር ጋር እንግዲህ የስልክ ተደዋውሎ እንደነበር እና የህዋቱ ዋና ቃል አቀባይቱ ጌታቸው ሮዳን አናግሬው ነበር ሲል እንግዲህ አንድ ሴናተር ተናግሯል ንግግራችንም ብዙ ቆይታ አልነበረውም ጌታቸው ስልኩን እንዳነሳው ስልክ ማናገር ለድህነቱ አስኪ መሆኑን ነው እንግዲህ የነገረኝ ሲል ሴናተሩ ገልጸዋል። ከጥቂት ቀናት ቀደም ብሎ ስልካ እንደጨረሰ መቀሌ የሚገኘው መኖሪያ ቤቱ ላይ የድሮውን ጥቃት ደርሶበታል የላማውን የጠበቀ ጥቃት ነበር እንዴት ልተርፍ እንደቻልኩም አላወኩም ሲል እንግዲህ ለታል ማለት ነው ቀጥሎ ስለ ጥቃቱ ቲዮተር ላይ ጻፈ ወዲያውኑም ሁለተኛው ተከተለ በቤቱ ውስጥ የቀረውን አወድ ደግሞ ጥበቃዎችንና የተወሰኑ ጎረቤቶችን ጨምሮ ብዙ ሰዎችን ገደለ በድምሩ ዘጠኝ ሰዎችን ሞተዋል ሲል ነው እንግዲህ ለሴናተሩ የገለጸው ይህ የሚያሳየው ኢትዮጵያ ደህንነት እና አየር ኃይል እንግዲህ በአጭር ጊዜ ውስጥ ትልቅ ለውጥ ማምጣታቸውን ነው እንግዲህ የህወት አመራሮች 24 ሰዓትና ለ7 ቀናት ያተቋረጠ ክትትል እየተደረገባቸው እንደሆነም እንግዲህ አክሎ ገልጸዋል ማለት ነው ሴናተሩ ይህ በእንዲህ እንዳለ በኦሮሚያ ክልል ወለጋ ዞን በታጠቁ ሆሮጉደሩ ወለጋ ዞን በታጠቁ ቡድኖች በሲቪል ሰዎች ላይ የተፈጸሙ ጥቃቶች የመንግስት የሲቪል ሰዎችን ደህንነት ማስጠበቅ ግዴታውን በአግባቡ መወጣት ይኖሩበታል ሲል እንግዲህ የሰማጎ በሪፖርቱ አሳውቋል የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮ ጳቅሚ 2014 ዓም በኦሮሚያ ክልል ሆሮጉደሩ ወለጋ ዞን ኡምሩ ወረዳ በሲቪል ሰዎች ላይ የደረሰ እንግዲህ እያስመልክቶ ባወጣው መግለጫ ነው በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሄር መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ መሰሰቡን ነው እንግዲህ ያስታወሰው በአካባቢው ሲቪል ሰዎች ላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸው ነው እጅግ አሳሳቢ መሆኑን ገልጿል በዞኑ በኦሞሩ በሆሮ ቡልቅ ና በጃዳጋ ጃራት የወረዳ ከናሀሴ 25 ቀን 2014 ዓ ም ጀብሎ ባሉበት ሶስት ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግሽኔ በአማራ የመደበኛ ታጣቂ ኃይሎች እና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከአንድ መቶ በላይ ሲቪል ሰዎች እንግዲህ የተገደሉ መሆኑን በሪፖርቱ አስታውቋል እንዲሁም የግንብረትና ንብረት በቆም ከብቶች ላይ መዘረፋቸው በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው ተፈናቅለው ያለበቂ የሰብዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን እንግዲህ ኮሚሽኑ በሪፖርቱ አክሏል ከአካባቢ የፍትህና አስተዳደር አካላት እንዲሁም በአካባቢ ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰባቸው መረጃዎች እና ማስረጃዎች ያሳያሉ ሲል እንግዲህ በሪፖርቱ አትቷል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስትን በአካባቢ ብሄር መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመሰሉ ላይ በሚገኙ እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲል እንግዲህ በድጋሚ አሳስበዋል ይህ እንዳለ በአሁኑ ሰዓት በጎብዬ እና በጭፍራ አካባቢ የደረሱ መረጃዎች አሉ የግንባር መረጃ ማለት ነው ወራሪው ጭፍራ ጎሊና ወንዝ ላይ እንግዲህ የህወሀትን ልብሱን እየቀየረ እንግዲህ አርሶወደሩ የዘርፈውን በግድም በውድም እንግዲህ ያገኘውን ልብስ እየቀየረ ወደ መጣበት ብሎ ሽሽን ላይ እንደሆነ እየተገለጸ ይገኛል የላስታ ስር የተጎለች ተራሮች በብርቱ የሀገር መከላከያ ስር እጅ ስር መሆናቸው እንግዲህ የተገለጸ ይገኛል ጀግናዊ ሀይል በተኩሎች ማዶ ጥራሪን ተከትሎ እንግዲህ ኮረምን ያማታር እንደሚገኘው የተገለጸ የሚገኘው የራያ ጉብዬ ግንባር ከሳምንት ከባድ ፊሚያ በኋላ ዛሬ በሀገር መከላከያ ከባድ የማጥቃት ጥበብ እንግዲህ እየተናነቀ ይገኛል ከፍተኛ ጦርነት እንዳለ ነው እንግዲህ የተዘግበ የሚገኘው ጠላት ቁልቁል ወደ ሮቢት አቅጣጫ መርመንፈስ እየተጀመረ ይገኛል እንግዲህ ሀይሉን ትጥቁን ለማሸሽ እድል ያደረገኘው ወራሪ ጎብዬ ላይ በዚህ ሰዓት የሞት ሽረት ትግል እያደረገ እንደሚገኘ ነው የተገለጸ የሚገኘው ጎብዬ ላይ ደሙን የሚያፈሰው አይል ወደኋላ ሽሽቱን ና ከበባውን ለማምለጥ እንጂ ወደፊት ድል ለመቀዳጀት ወይም ጎብዬ ላይ ለመቆየት አይደለም በዚህ ሰዓት ሮቢት ና አናት ላይ በጨበጣው ውጊያ ጠላት እየረገፈ ጎብዬ ላይ የሙጤ ማለቱ ትግራይ ተመልሶ ዳገኝ ከመሞት በላይ ሜዳ ላይ ለዘላለም አሸለቡን መጫውን አድርጎ ይመስላል ቆቦ ከተማ በደቡብ በኩል ተከትለው የነበሩ ተተክለው የነበሩ የጥላት ረዥም ርቀት ተወንጫፊ መድፎች ዛሬ ወደኋላ ሸሰው ከቆቦ ከተማ በሰሜን በኩል በዲቃላ ጋራ ለንጫ መሀል ተጠምደዋል አሁን በዚህ ሰዓት ከቆቦ አቅጣጫ ማለት ከነዚህ ቦታዎች ላይ ወደ አረፋ ጊዮርጊስ አካባቢ እንግዲህ ከባድ መሳሪያ እየተኮሱ ነው የሚገኙት የሀገር መከላከያ ሰራዊት ጥሩ እንቅስቃሴ እያደረገ ነው የሚገኘው እንግዲህ አሁን በዚህ ሰዓት እንግዲህ ከተኩለሽ እና ከቀይ አፈር ሰሞኑን እንግዲህ በከባድ መት ወደኋላ ፈግፍጎ የነበረው እንግዲህ የህወሀት ቡድን አሁንም ድጋሚ ሀኝ በማደራጀት ጦርነት ከፍቷል ትናንትና ጀምሮ ማለት ነው ድጋሚ ጦርነት ከፍቷል አሁንም ወደ ጊዮርጊስ በአረፋ ጊዮርጊስ አድርጎ እንግዲህ ድጋሚ ወደ ተኩለሽ ለመመለስ እንግዲህ እንቅስቃሴ እያደረገ ይገኛል በዚህም በዚህ ሰዓት ማለት ነው ከቆቦ አቅጣጫ ረጅም ርቀት ተወንጫፊ መድፎች እና ወደ አረፋ ወደ አረፋ አካባቢ አረፋ ጊዮርጊስ አካባቢ ላይ እየተኮሰ እንደሚገኝ ነው እንግዲህ እየተገለጸ የሚገኘው ከቆቦ ይህ በዚህ እንዳለ ከዚሁ ጋር በተያያዘ ነው ይሄ መረጃ ከቆቦ ሊወጡ እንደሚችሉ በማሰብ እንግዲህ ጦርነቱ ዋጃ አላማጣ እንደሚመጡ የገመቱት ወያኔዎች ዋጃ ላይ ጀነራል ዮሐንስ ጆን የመደቡ ሲሆን አርሚ አምስት ይመራ የነበረው ሙሉ ጦሩ ቆላ የተደመሰሰበት ጀነራል ድንኩልን ዳግም አላማጣ ላይ ማለትም አላማጣ አካባቢ እንግዲህ ከፍተኛ ተራራለሱ ግራካሱ ላይ እንደመደቡት ነው እንግዲህ የተገለጸ የሚገኘው በዚህ ቦታ ላይ ግራካሱ ተራራ ላይ ከባድ መሳሪያዎችን ጭምር አጥምደዋል እየተባለ ይገኛል ከዛ ውጭ ማይ ፀብሪ ላይ ውጊያው ቀጥሏል አዳርጋይ እና ዛሬማ ዙሪያ ላይ እንግዲህ ከፍተኛ ውጊያ እንዳለ ነው እንግዲህ ለመታዘብ የተቻለው እንግዲህ ከአካባቢው እንደሚኖሩ ከሆነም ህወት በዚህ ግንባር አሁን ከፍተኛ ጦሮ እንዲያስጠጋ አብዛኛው ግን ንጹሐን እንደሆኑ እየተገለጸ ይገኛል ህጻናትም ሁሉ ጭምር እንዳሉ ነው እንግዲህ እየተገለጸ በላይ ነው የሚገኝ እንግዲህ መረጃ ምንጮቼ በሌላ ዜና የውጭ እንግዲህ የሩሲያ ከባድ ውሳኔ አሳልፋለች እየተባለ ይገኛል የሩሲያው ፕሬዚዳንት ቪላዲሞር ፑቲን በወታደራዊ ልምምድ የማይሳተፉ ዜጎቻቸውን በአስር ዓመት ጽኖ ስርዓት የሚቀጣ ህግ እንግዲህ አጽድቀዋል እንዲሁም በፍቃዳቸው ለጠላት ምርኮኛ የሆኑ እጅ የሰጡንም የሰጡትም በአስር ዓመት ጽኖ ስርዓት ንብረቱን እስከ መውረስ የሚደርሱ ውሳኔ ተፈጻሚ እንደሚሆን ነው እንግዲህ እየገለጹ የሚገኙት በተጨማሪም ፕሬዚዳንት ፑቲን ከጦር ግንባር ሸሽቶ ወደ ኋላ ያፈገፈገ በ15 ዓመት ጥሩ ስናት እንደሚቀጣ ነው እንግዲህ ያበክረው አስጠንቅቀዋል በመጨረሻም ፕሬዚዳንቱ በሩሲያ ወታደራዊ ተቋም ውስጥ ሰልጥ ነው ከጦር ግንባሩ ለሚታገል የማንኛውም አለም ዜጋ የሩሲያን ዜግነት እንደሚያገኝ ሀገሪቱ አዲስ ህግ አጽድቃለች ሲል ግሎባል ቮይስ ነው እየዘገበ በመጨረሻም ሳይን ሁሴን አብዱ መመለሱ ተዘግቧል በአርበኛ ምሬው ላጅ የሚመራውን የምስራቅ አማራ ፋኑ ተቀላቀ ያለው ሲሉ እንግዲ ላይፋ ተናግሯል በዚህ ጦርነት ያልዘመተ ፋኖ እውነተኛ ፋኖ አይባልም በጦርነት ውስጥ ያየሆን እያለሁ ልጅ የሞተብኝ በወሩ አባት የሞተ በዚያ ሰዓት ፈቃድ መጠየቅ ነበር በዚህ ሰበብ ና ኦነክሽኔ የኔን ስም ቀድሞ በማጣሸቱ ምክንያት አማራ ልዩ ሀይል ወጣች እያለው ያመሆኑ በኬሚስ ዙሪያ ሸነኝ ስዋጋ ከረም ያለው አሁን ደግሞ የምስራቅ አማራ ፋኖ በቀላቀ ያለው ወዳጆ መሪነት ህዋት ለማጥፋት ወስኛለው ፋኑ አንድ ነው ጎጃን ጎንደር ሸዋ ወሎ ያን የመከፋፈል የለብንም ጦርነት ሜዳው አሁን አለ ፋኑ በዚህ ሜዳ ማሸነፍ አለበት በዚህ ጦርነት ራሱ ነው ፋኑ እውነተኛ ፋኑ አይደለም አሸባሪ ህዋት ሰይጣን ነው ከሰይጣን ጋር ድርድር ማድረግ አይቻልም። የቀድሞ የአማራ ልዩ ኃይል ሳጀን ሁሴን አብዶ ይናገራል ማለት ነው በዚሁ እንግዲህ የምስራቅ አመራፋ ነው በነገራችን ላይ ከፍተኛ ጀብዱ እየፈጸመ ነው የሚገኘው ትናንትና በራያ ግንባር ጎብዬ ዙሪያ ማለት ነው ጥቻ በሚባል አካባቢ እንግዲህ ከፍተኛ ትግል እያደረጉ እንደሚገኙ ነው እንግዲህ የተገለጸ የሚገኘው ከፍተኛ መስዋዕትነትን ከፍለው አንድ ምሽግ መስመራቸው የተገለጸ የሚገኘው በዚህም በነገራችን ላይ ጎብዬ ዙሪያ ላይ በላጎ ማለት ነው በላጎ እንግዲህ በደጋው እና በቆላማው አካባቢ ተብሎ የሚገለጽ ነው ከሁለት ቦታ ነው እንግዲህ በላጎ ሊታይ የሚችለው በደጋው በኩል እና በቆላማ በኩል ማለት ነው እንግዲህ ትናንትና የተሰበረው ምሽግ በደጋው በላጎ መዳንለም እና ማርያም ቤተክርስቲያን አካባቢ ነው አንድ ምሽግ የተሰበረው ቆላው በላጎ ወደ ኢየሱስ ቤተክርስቲያን መሄጃ እና ጥጃ ውሃ ላይ የህዋ ታላቂዎች እንዳሉ ነው እንግዲህ በሳ እየተዘገበ የሚገኘው ከደጋው በላጎ በዚህ ምሽት ትናንትና ማለት ትና ምሽት የህዋ ታላቂዎች ወደ ታች ለመውረድ እየታገሉ እንደሚገኙ ነው እንግዲህ እየተገለጸ የሚገኘው ጎብዬ በጥምር ወሩ ስር ቁጥጥር ስር ናት እየተባለ የሚነፈሰው ወሬ እንግዲህ ስህተት ነው ሌላ ሚዲያው ላይ እያየው ስለሆነ ነው ብዙዎቻችን ስለጠያቃችሁ እንግዲህ ጎብዬ እስካሁን ድረስ ጥምርጦሩ አልገባም በዋ ቁጥጥር ስር እንደሆነች ነው እንግዲህ እየተገለጸ የሚገኘው በላጎ ላይ ነው እንግዲህ አሁንም ውጊያ ያለው እንግዲህ በላጎን ሙሉ እንግዲህ ወደ ጎብዬ ለመገዝገዝ የሚያግደው ነገር አይኖር አሁንም ጎብዬ ዙሪያ ላይ ብዙ የሚቀሩ ስራዎች አሉ በነገራችን ላይ ጎብዬ ዙሪያ በተለይ በቆሎ አካባቢ የህወሀት ምሽጋቸውን በአጥር ጭምር እንዳጠሩት ነው እንግዲህ እየተገለጸ የሚገኘው በእርግጥ መስዋዕትነት ሊያስከፍል ይችላል እንጂ ጀግኖቹ አሁንም ብርቱ ተጋሎ እያደረጉን የሚገኙት ውድ አድማጭ ተከታታዮቼ እንግዲህ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ በድጋሚ መልካም የመለስቀት በዓል ይኑላችሁ እያልኩኝ ከመረጃዎቹ ጋር አብሬያቸው የቆየሁት የዋዩ ዛበሻ መረጃዎችን ለሌሎች ታደርሱ ይዘል ሼር እና ላይክ ማድረግ አትርሶ ለሚዲያ ደግሞ አዲስ የሆናቸው ሰብስክራይብ በማድረግ ቻናል መረጃ ፕሎድ ሲያደርግ ደግሞ ቀድሞ እንደደርሳቸው የድወ ምልክቷን በመጫን ዞትር መረጃ ቶሎ እንደርሳቸው አድርጉ በቀጣይ በሌላ የመረጃ ሰዓት እስከምንገናኝ ድረስ